وراها سنية يكرم تو مباچا بتمر تعلم لالفو تماريوش دقمو وطرات كمينورو يفتانا جيزيات شو عرف ميلو باتن جيزي هابلو يميجمرو بات كفل عالو منغستي السرار دقمو يبجت مزجيا ور بمهونو تتاوك عالج تاديا يبجت ماتانا كيكيا ورن دمهونو يسران كسكاسي يمي بزابات بتلا يم دقمو بتاقوامات يتترف الرفون بجت لما مزبر روج جاي مستوال بات موقتنات بتلا يم بمنغستي تاقوامات بسلتانا بسبسابا كونفرنس ويييت مككرنا ليلوج اربانا بيس مكنياتوج ين يمنغست بجت تملاش لالا مادرق قدم مكالوت ورات جمرو روج جاي ميابزو بات وقتنو كهولن بكفا بمي مسل دقمو عندان دي تاقوامات بكالال تقنا داقم عقل قلوت مستأتي ميشلو نبرتو تشاچو بلشيت بيقات تماتشو نقوان علاس فلاقي قرجيو تشنج امر يمي فتس امو بات مونو مين نقران ياو يبجت مزقيا قزي سيك عرب منامن بزو ميتايو مواكبوش منامن عالو دون بتالم دو يودا ساقنبو تجمرو يالو ورات لك يونو نقرو سيك قنبو منامن ساوون دون بتالم دو منيلا بجت مزقيا راق مدرسات شلال لنا ساوون قوان اندزا ينقروش مواكب عدرقو تال سبساباوش يدرقالو سلطاناوش يدرقالو عندان قزي الدساتوش يدرقالو منامن يهولو نقر منالبعات اسفلقو ليهوني شلال برقد هولو نقر لك عدلن بلن مزقات عنشلم بفيت ለምን አልተሰሩም የሚል ጥያቄ ሊያስነሳ ይችላል ይሄ ደግሞ በጣም የተለመደ ነገር ነው ከድሮም ጀምሮ የሚገርም ነገር ነው ድሮም ሌላ መስሪያ ቤት ይያለው በጀት መዝጊያ ሲባል የሚገርም ነገር ብዙ ነገር ነው የሚሰጣ ስክሪፕቶ ይሄ ሶፍቱ የተለያየ ሳሙናው ሁሉ ነገር ባንድ ጊዜ ተገዝቶ ያመቱ ሁሉ ተሰብስቦ የሚሰጣል ጊዜ አለ ይሄ በየመስሪያ ቤቱ በየቦታው ያለ ነው ይሄ ደግሞ በጣም እንቅፋት ነው እንቅፋት እነቴ ነው ማለት አሁንም ራስ በቀደም ለታ በቀርቡ የሶስት ወር ነው የተጠራቀመ ሶፍትሰቱ ይሄን ግን የሶስት ወር ተብሎ አሁን እንደገና ደግሞ ዛሬ ወስውሰዱ ተብሎ ደግሞ የስድስት ወር ነው ማለት መጥቷል እንደዚህ ስኳር ተደስቷል እንደዚህ መናምን ሁሉ ነገር ከሰኔ በጀት ጋር የተያያዘ ነገር ነው የሚሆነው በብዙ የመንግስት መስሪያ ቤቶች ሰኔ 30 ሲደርስ ወይም ደግሞ ከግንቦት ጀምሮ ባሉት ወራት የበጀት መዝጊያ የሚባሉ በጣም ብዙ ግርግሮች አሉ አላስፈላጊ ስብሰባዎች አላስፈላጊ ድግሶች አላስፈላጊ ስልጣናዎች ኮንፈረንሶች በጣም ብዙ ነገሮች ይደረጋሉ ለምሳሌ ይሄ ነገር ኢኮኖሚ ላይ በጣም ትልቅ ጫና አለው ለምሳሌ ምን አለ መሰላል አንድ መስሪያ ቤቶች ላይ አገልግሎት ፈልገ በሚጠይቁበት ጊዜ በደና ቀን ማለት ነው ላይክ ጥር ላይ ወይ ታሳስ ላይ ምናምን ስትይት በጀት የለም የሚያሰናብቱ ሰዎች ሰኔ 30 ሲደርስ ግን የበጀት መስጊያ በጀት ላለመመለስ ተብሎ እንደዛ አይነት ግርግር ይደረጋል ይሄ ደግሞ ምንድነው የህዝቡንም ጥቅም ማስቀረት ነው የመንግስትንም ገንዘብ ማባከን ነው በዚህ በጀትን ተመላሽ ላለማድረግ በሚደረገው ሩጫ ከከተማው ውጪ በርካታ ፍሪቢ ስብሰባዎችና ስልጣናዎች የሚበራከቱበትም ወቅት ነው ጥናቶች እንደሚያሳዩት በየለቱ ከ5 ሚሊዮን በላይ ስብሰባዎች በመላው ዓለም የሚካሄዱ ሲሆን ከነዚህ ውስጥ 37 በመቶኛ ተሳታፊዎቹ ሰራተኞች እንደመሆናቸው አላግባብ በአበልና በሌሎች ምክንያቶች እንዲባክን ከመደረገው በጀት ጎን ለጎን በስራ ገበታቸው ላይ መገኘት የሚገባቸው ባለሙያዎች ቀኑን እንዲያባክኑትና አገልግሎት ፈላጊ የሆነ ሰው እንዲግላላ ይሆናል ሌላው ደግሞ የዜጎችን ተጠቃሚነት ይቀንሳል ለምሳሌ አንድ ተቋም ውስጥ የሚሰሩ ሰዎች በየጊዜው ስልጣና ማግኘት ሲገባቸው አራድ ለምሳሌ አሁን የጽፈት መሳራ ሊሆን ይችላል ምናምን ቀድሞ ማግኘት ሲገባቸው ልክ ግን የበጀት መዝጊያ ላይ እነሱንም ብቻ ሳይሆን አጠቃላይ የማይመለከታቸውን አካላት ሁሉ ዝም ብሎ ያግበሰበሱ ሰባ ስልጣና ምናምን በሚል በአበል በውሎ አበል ብሩ ያልቃል ማለት ነው ስለዚህ ዜጎች በራሳቸው ኢፌክቲቭ ሆነው አንድ ስራ ላይ መስራት የሚችሉበትን አቅም እንዳይኖራቸው ያደርጋል ማለት ነው ሌላኛው ደግሞ ከፍተኛ ለሆነ የንብረት ክምችት እንዲኖርና እንዲበዛ ያደርጋል መጀመሪያ ላይ ሰኔ 30 ሳይደርስ በፊት የሚሰሩ በጣም ብዙ ስራዎች ነበሩ እሱ ነገር እንዳይሰራ ህዝቡም የሚያገኘው ጥቅም እንዳያገኝ መንግስቱም ደግሞ ገንዘቡን በአግባቡ እንዳይጠቀም ኢኮኖሚው ላይም ጫና የሚያሳድሩት እንደዚህ አይነት ነገሮች ናቸው ብዬ ነው የማምነው ከመለሱት ብሩን ለሚቀጥለው ጊዜ ይሄ አይነት ብር በጀት አያዝላችሁ እርግጥ ነው ምክንያቱም አልተጠቀማችሁበትም መልሱ ነው ይባላል ለነገር ግን እንደው ለሰራተኛው እንኳን ምንም የማይጠቅም ነገር በየቢሮ ይገዛል በቃ በየቢሮ ይሄ ውሃ ማጥለያ ምንም ለዛ ቢሮ ያስፈልጋል ማጥለው ነገር ተገዝቶ ሲመጣልን እናያለን እና ይሄ ደግሞ እርግጥ ነው ቀደም ብለህ ማነቆም ነው በጣም ለሀገርም ለወገንም ለሁሉም ነገር በጣም አስቸጋሪ ነው በአመቱ መጨረሻ በጀት ተመላሽ ላለማድረግ በተለይም በመንግስት የተቋማት የተለያዩ ስብሰባዎች ምክክሮች ፓናል ውይይቶችና ስልጣናዎች ከፍተኛ አበል እየተከፈለባቸው ይከናወናሉ በጀቱን ካላግባብ ማባከን ብሎም ተመላሽ ላለማድረግ ምን አይነት ኢኮኖሚያዊ ጫና ይኖራል ስንል ከፍተኛ ኦዲተር የሆኑትን
አቶ ቴድሮስ ወርቁን ጠየቀን። ኑሮ የኢኮኖሚ ጫና መካከል የመጀመሪያ የገቢ ግብር ጫናን ይጨምራል። ከዚህ የገቢ ግብር ነጻ በመሆን የሁለተኛው የዋጋ ግሽበትን ማባባስ ነው። ለምሳሌ ይሄን ሳብራራው አንድ ጊዜ ለስራ ፊልድ በነበርኩበት ጊዜ አጋጠመኝ መናገር ይችላል። ምንድነው የሆነው? በወቅቱ የአመት መስጊያ አካባቢ ነውና ከመንግስት መስሪያ ቤት በመጡ ሰዎች ነበሩና ምንድነው የሆነው? እኛ አልጋ ያዝንበት አካባቢ ከፍተኛ ፍላጎት ተጨመረ። እዚህ ላይ ከመንግስት በመጡ ሰዎች ከፍተኛ የአልጋ ዲማንድ ተፈጠረና በወቅቱ ከነበረው ዋጋ በላይ ተጨማሪ ከመንግስት ሰራተኞች ከመጡት ውጪ ላለው ህዝብ ላይም ጭማሪ እንዲሆን ሆነ ማለት ነው። በወቅቱም ምንድነው የሰማነው? ስልጣኔም ሆነ የነበረው የኢንተርቴይንመንት አይነት ፕሮግራም ነው አላስፈላጊ እንደነበር ነው። ሶስተኛው ሚኖረው የኢኮኖሚ ጫና ምንድነው? የአገሪቷን የዕዳ ጫና ማባባስ። በሌላ በኩል በጀቱ ወደ መንግስት ካዝና ተመላሽ ቢደረግ ተጀምረው በበጀት እጥረት ሳይጠናቀቁ የተጓተቱና ያላለቁ ፕሮጀክቶችን ከማስጨረስ አኳያ ሀገርን ምን ያህል ሊጠቅሙ ይችላሉ ስንል ለኦዲተር አቶ ቴድሮስ ወርቁ ዳግም ጥያቄያችንን አነሳን። በመጀመሪያ ተመላሽ የሚደረጉ ሰርፕላስ በጀቶች ተጨማሪ መልማት የሚገባቸውን ቦታዎች በማልማት በቀጣይ የሚጠበቀውን የበጀት መቀነስ ማቀለል ይቻላል። ሁለተኛው ደግሞ በቀጣይ የሚደረጉ የገቢ ግብር ጫናዎችን ከህዝቡ ላይ መቀነስ ይቻላል። ከገቢ ግብር ነጻ በማድረግ ህዝቡ መሰማራት የሚፈልግባቸው ቦታዎች ላይ እንዲሁም ደግሞ ተመላሽ የሚደረጉ በጀቶች አዳዲስ ፕሮጀክቶችን በበጀት እጥረት ምክንያት የተተዉ ፕሮግራሞችን እንደ አዲስ ለማስጀመር በቀጣይ የሚኖረውን የኢኮኖሚ ጫና መቀነስ ያስችላል። በመጨረሻ ደግሞ ሀገሪቱ ያለችበትን የዕዳ መጠን የዕዳ ጫና መቀነስ ይቻላል። ምክንያቱም ያለብንን ዕዳዎች በእነዚህ ሰርፕላስ በጀቶች መመለስ በሚገባቸው ሪፔመንት በመፈጸም የዕዳናችንን ማቃለል እንዲሁም ይሄ ደግሞ ኢኮኖሚ ላይ ያለውን ጫና ማቃለል ይቻላል ብዬ አስባለሁ። በአመቱ መጨረሻ በተለይም መንግስታዊ ተቋማት አላግባብ ወጪዎችን በማድረግ የተጋነኑ ክፍያዎችን በመፈጸምና ተመላሽ መሆን የነበረበትን በጀት በማባከን በኩል በፌደራል ዋና ኦዲተር መስሪያ ቤት በተደጋጋሚ ሲረጋገጥባቸው ተመልክተናል።